በስምአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የልዑል እግዚአብሔር ቤተሰቦች የቅድስተ ቅዱሳን የድንግል ማርያም ልጆች የእግዚአብሔር አይኖች ካህናት የወርቅ ሿሿቴ የምትመስሉ ዲያቆናት የቤተ ክርስቲያን ጌጦች ከዋክብት ምእመናን እግዚአብሔር የሚወዳችሁ በጠቅላላ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የድንግል ማርያም አማላጅነት የጻድቁ አባት የአቡ ነገር መንፈስ ቅዱስ ረድኤት የመላይክት ጥበቃ የነቢያት ጸጋ የሐዋርያት ረድኤት የሰማይታት ተጋድሎ በረከቱ በእናንተ ላይ እንደ ዝናብ ይውረድ እንዴት አላችሁ ለሀያ ሦስተኛዋ የአብይ ጾም ዕለት ያበቃን ቅዱስ እግዚአብሔር ልዑል እግዚአብሔር ቸር እግዚአብሔር የሐያላን ሀያል የልዑላን ልዑል የክቡራን ክቡር የቅዱሳን ቅዱስ የነገስታት ንጉሥ የአማልክት አምላክ የጌቶች ጌታ ከዘላለም እስከ ዘላለም በእኔም በባሪያው በእናንተም አንደበት ስሙ የተመሰገነ ይሁን በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ዛሬም እሱን አጋዥ እሱን ረድኤት በማድረግ የምንማርበት የማቴዎስ ወንጌል ምዕራፍ አራት ስለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የአርባ ቀን ጾም በገዳመ ቆሮንጦስ ቁጥር ስድስት ላይ ያለውን ፈተና ይሆናል በዛ ላይ የምናየው ቁጥር አምስትና ቁጥር ስድስት ላይ ሁለተኛው ፈተና አለ ይህን ፈተና የተፈተነው ለማን ነው በፊት እንደምንነጋገረው ሦስቱም ፈተናዎች ለሁላችንም ሲሆኑ በተለይ በተለይ ደግሞ እያንዳንዱ ፈተና ለማ ለማ እንደሆነ የመጀመሪያውን በገዳም ለባህታውያን ለመነኮሳት እንደሆነ የዛሬው ደግሞ ለቀሳ ውስጥና ለዲያቆናት ያለውን የመቅደስ ፈተና የሚያሳይ ይሆናል ሰው ለሰው አስታዋሽ ነው ሰው ለሰው አሳሳቢ ነው በልቡና የሚያሳድር በአይምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ በአይምሮችሁም ይቅረጽላችሁ የማቴዎስ ወንጌል ምራፍ አራት ቁጥር አምስትና ቁጥር ስድስት ቃሉ እንዲህ ይላል አምላካችን መንፈስ ቅዱስ በእኔም በእናንተም ላይ ይደር ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁቦ መላእክቱን ስላንተ ያዝልሃል እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንህ ወደ ታች ራስህን ወርውር አለው ይህ ፈተና ለቀሳ ውስትና ለዲያቆናት ነው በመቅደስ አገልግሎት ላይ ያሉ ቀሳ ውስትና ዲያቆናት በብዙ የዲያብሎስ ፈተናዎች እንዳይወድቁ እንዳይሰናከሉ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የዲያብሎስን አሰራር ድል መቶልናል። አንድ ነገር ወቁ ምመናን ኦርቶዶክሳውያን የተባረካችሁላችሁ አሁንም እግዚአብሔር ከእናንተ ጋር አይሁን ምክንያት አያድነንም ምክንያቱም ሁሉንም የዲያብሎስን በር ቆልፎ ከርች ሞታል የፈተናውን መንገድ አጥፍቶታል አስቡ አባታችን አዳም እናታችን ይሔዋን ምክንያት አላዳ ናቸውም አዳምን መጣ ምን አለው አንተ የሰጣኝ ሴት አለው አንተን ያለው ወደ እግዚአብሔር ጭራሽ እግዚአብሔርን ነ ከሰሰው አንተ የሰጠህ ሴት ሴቲቱ ደግሞ እባብ አሳተችኝ እባብ ደግሞ ሴጥ ስለዚህ ምክንያት አያድንንም ለሁሉም ነገር ተሰምሯል ህግ ተሰርቷል ለእኔና ለእናንተ የዲያብሎስን ቀንበር ሰብሮልናል ራሳችሁን በራሳችሁ ውቀሱ እንጂ በማንም ላይ ጣታችሁን አትቀስሩ ሌላ ቀርቶ በዲያብሎስ ላይ ምክንያቱም ተመቷላ ወድቋላ የወደቀ መንፈስ ነው ይለዋል እኮ ሬ 12 ቁጥር 6 እስከ 8 ስታዩ የወደቀ መንፈስ እኮ ነው ያ የቀደመው ባብ የወደቀ መንፈስ ነው አሁንም ካህናትና ዲያቆናት ምእመናት በመቅደስ ውስጥ ለሚመጡ ፈተናዎች ሁሉ ቤትኛውም በውጭም ላይ ይመጣ በገዳምም ላይ ይመጣ በውጭም ላይ ይመጣ እናየዋለን ከነገ ትምህርት በኋላ ሶስተኛው ፈተና ላይ እንሄዳለን ስለዚህ መንገዱን ሁሉ የዲያብሎስን ዘግቶልናል አሰራሩን አጥፍቶልናል ክብር ምስጋና ይግባውና አምላካችን ስለዚህ ማሳበብ አትችልም ማሳበብ አትችም ይሄንን ነው የሚነግረን ሁለተኛው ፈተና ድል ተመቷል ሁሉም ፈተናዎች መላእክቱን ስለ እግርህን በድንጋይ ከቶ እንዳትሰናከል ራስን ውርውር ያለት ነው በቅድስቱ ከተማ በመቅደስ ጫፍ ላይ አቁሞ ነው ስለዚህ ዛሬ ይህንን እንማራለን ይልቁንም ቀሳውስትና ዲያቆናት የምንሰማውን ቃል በልባችን ይጻፍልን 36 መቶ የአማረ ፍሬ እንድናፈራ ይርዳን በአኋሪያት መካከል የነበረች ቅድስተ ቅዱሳን ድንግል ማርያም በመካከላችን ትሆንልን ይህንን ቃል ሌሎች ሰዎች እንዲማሩበት ለምታስተላልፉ ሁሉ በረከቱን ረድኤቱን ያድላችሁ እመቤታችን አትለያችሁ ከመከራ ስጋ ከመከራነስ ይሰውራችሁ ሀብተ ስጋ ሀብተ ነፍስን ያድላችሁ የአቡ ነገር መንፈስ ቅዱስ የዘላለም ጸሎት በእናንተ ላይ ይደር ሁለተኛው ፈተና ጌታችን የተፈተነው ለቀሳ ውስጥ ለዲያቆናት ለካህናት ነው በመቅደስ ውስጥ ፈተና ይበዛል ካህናት ቀሳ ውስጥ የእግዚአብሔር አገልጋዮች ናቸው የእግዚአብሔር አገልጋዮች ሲሆኑ እንዴት እግዚአብሔር እንደሚያገለግሉት ህግ አለው ስርዓት አለው ካህንም ሲሆኑ ሁሉም እግዚአብሔርን ለማገልገል እንጂ ሌላ ኃይል ሊያገለግሉ አይደለም ዛሬ ቀሳ ውስጥ የተጠሩበትን አላማ ረስተው ዲያቆናት የተጠሩበትን አላማ ረስተው እግዚአብሔርን ከማገልገል ይልቅ ለከንቱ ነገር ሲንበረከኩ ይታያል ሌላ ቀርቶ የቤተ ክርስቲያን ቅጥር የአዲስ አበባን ብንመለከት መቅሰፍት የሚያመጣ አሰራራል እንዶም እግዚአብሔር ደግ ነው እሳት አውርዶ እኛን አለማቃጠሉ እኛን አለመብላቱ ይሄ የምንመለከተው ጠቡ ክርክሩ ሁሉ እኮ የስራችን ውጤት ነው አለቃ ለመሆን ጉቦ ተቀጥሮ ቀዳሽ ሆኖ ለማገልገል ጉቦ ዲያቆን ሆኖ ለማገልገል ጉቦ የሚያጣላን ገንዘብ የሚያለያየን ሹመት ይሄ ሁሉ ህጉን አለማወቅና ስርዓቱን አለማወቅና ፈተናውን አለማለፍ ያ የወደቀ መንፈስ ዲያብሎስ የወደቀ መንፈስ እየጣላቸው ብዙዎችን ስለዚህ እግዚአብሔር ቃል ካህን ሆኖ ለማገልገል ቄስ ሆኖ ለማገልገል በመጀመሪያ ጢሞቴዎስ ምዕራፍ ሶስት ላይ ማንም ኤጲስቆጶስነት ቢፈልግ መልካምን ስራ ይመኛል የሚለው ቃል የታመነ ነው እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል ይላል አንደኛ ጢሞቴዎስ ምዕራፍ 3 ቁጥር ሁለት ኤፒስኮፖስ እንዲህ ሊሆን ይገባዋል የማይነቀፍ የአንዲት ሚስት ባል ልከኛ ራሱን የሚገዛ እንደሚገባው የሚሰራ እንግዳ ተቀባይ ለማስተማር የሚበቃ መሆን አለበት ቄሱና ጳጳሱ ኤጲስቆጶሱ መስፈርቱ ይሄ ነው አንደኛ የማይነቀፍ ሁለተኛ አንዲት ሴት ብቻ የሚያገባ ሶስተኛ ልከኛ አራተኛ ራሱን የሚገዛ አምስተኛ እንደሚገባው የሚሰራ ስድስት እንግዳ ተቀባይ ሰባት ለማስተማር የሚበቃ ይላል እነዚህ መስፈርቶች ናቸው ሌላው ከእነዚህ በተጨማሪ ስምንት የማይሰክር ዘጠኝ የማይጨቃጨቅ አስር ገር የሆነ አስራአንድ የማይከራከር አስራ ሁለት ገንዘብ የማይወድ አስራ 3ት በጭምትነት የሚኖር ራሱን የሚገዛ ቤተሰቡን በመርካም የሚያስተዳድር ይሄ ነው በጣም መጠንቀቅ ያለበት ግን በፈታኙ በዲያብሎስ እንዳይወድቅ ወደ መቅደስ ጫፍ ወስዶ ፈተነው የሚለው ኢየሱስ ክርስቶስ ድል መጥቶታል ቄሶችን ስለሚፈተናችሁ ዲያቆናት ስለሚፈተናችሁ ጳጳሳት ስለሚፈተናችሁ በመቅደስ የምታገለግሉ ተጠንቀቁ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 6 ላይ ምን ይላል በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ ይላል በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ እነዚህን ከላይ ያሉትን መስፈርቶች ሁሉ ሊያሟላ ይገባዋል አዲስ ክርስቲያንም ሊሆን አይገባውም ቁጥር ሰባት በዲያብሎስ ነቀፋና ወጥመድም እንዳይወድቅ በውጭ ካሉ ሰዎች ደግሞ መልካም ምስክር ሊኖሩ ይገባል በዲያብሎስ ነቀፋና ወጥመድ እንዳይወድቅ ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ስለኛ አርባ ቀን አርባ ጾሞ በሁለተኛው ፈተና በመቅደስ ጫፍ ላይ የተፈተነልን እውነተኛ ካህናትና እውነተኛ ቄሶች እውነተኛ መምህራን እውነተኛ አገልጋዮች እውነተኛ ጳጳሳት እንድንሆን ነው ይሄን ነበረ የጌታችን የመድኃኒታችን የሱስ ክርስቶስ ህግ በዲያብሎስ ነቀፋና ወጥመድ እንዳይወድቅ ተመልከቱ ህጉ ይሄ ነው ለዲያቆናትም ከዛው ቀጥሎ ብርሃን ዓለም ቅዱስ ጳውሎስ እንደሚዘረዝረው ዲያቆናትም ልክ እንደዚሁ ሊሆኑ ይገባቸዋል ስራፈት ፈት እንዳይሆኑ ቄስ ስራፈት ፈት እንዳይሆን መነኩሴ ስራ ፈት እንዳይሆን አለቀለት ጸሎት የማይጸልይ ከሆን አለቀለት ንባብ የማያነብ ከሆን አለቀለት አፉ ቁጥብ እንዲሆን የማይከራከር የማይጨቃጨቅ የስድብ ቃል ካፉ ማይወጣ ዛሬ መምር ነኝ ብሎ የስድብ ቃል ቄስ ነኝ ብሎ የስድብ ቃል ጳጳስ ነኝ ብሎ ካፉ የስድብ ቃል አብት እግዚአብሔር እኔ ሁሌ አንደ በቴን ጠብቅልኝ ይለዋሉ አምላኬን ለካህኑ ብቻ አይደለም ለምእመናን ጭምር ነው አንደበታችን በታችንን መጠበቅ አለብን ክፉ ቃል ካፋችን እንዳይወጣ ፈታኙ ከባድ ነው ዲያብሎስ በወጥመድ ይጠላል ተመልከቱ ስለዚህ ካህናት ምን መምሰል እንዳለባቸው ዲያቆናት ምን መምሰል እንዳለባቸው የእግዚአብሔር ቃል ይናገራል እንዲሁም ዲያቆናት ነው የሚለው አንደኛ ጢሞቴዎስ ምራት 3 ቁጥር 8 ጭምቶች በሁለት ቃል የማይናገሩ ለበዙ ወይን ጠጅ የማይጎመጁ ዛሬ በስካር ዓለም ያሉ በሩክሰት አለም ያሉ ኦርቶዶክስን አይወክሏትም ቄስ ተብለው ሊጠሩ ይችላሉ ጳጳስ ተብለው ሊጠሩ ይችላሉ መምህር ተብሎ ሊጠሩ ይችላሉ ዲያቆን ተብለው ሊጠሩ ይችላሉ ወገኖች ይህን ህግ ግን ካልፈጸም ነው የእግዚአብሔር አገልጋይ አይደለንም ብዙዎች ዲያብሎስ አገልጋይ ሆነዋል ነውረኛ እረብ የማይወዱ በንጹህ ህሊና የሃይማኖት ሚስጥር የሚይዙ ሊሆኑ ይገባቸዋል እነዚህ ደግሞ አስቀድሞ ይፈተኑ ከዚያ በኋላ ያለነቀፋ ነቀፋ ቢሆኑ በድቁና ስራ ያገልግሉ እያለ ነው የሚናገረ እግዚአብሔር ቃል ከዛ ቀጥሎ ደግሞ ሴቶችም አሉ እኮ የእግዚአብሔርን ቤት የሚያገለግሉ አቃቢቶች አሉ ዲያቆናት የሚባሉ አሉ እኮ የዲያቆናት ስልጣን አለ የሴት ዲያቆናት እንዳለ ታውቃላችሁ ሹመት እኳ አለ ዲያቆናዊት ተብላ የምትሾማለች እኮ ዲያቆኒት ተብላ ዲያቆናውያን ተብለው የወንዶች እንዳለ ዲያቆናት ተብለው ደግሞ የሴቶችም ደግሞ እኳ አለ ዲያቆናት ለወንድም ለሴትም ይሆናል ይህንን እንደምታቁ እርግጠኛ ነኝ ዛሬ እኛ አንዳንዱን ነገር እየተብኖ ስላለ ወደፊት በዝርዝር አስተምራችኋለሁ የሴት ዲያቆን እንዳለ ግን ታቃለች ወይ አታቁም ወይ ልጽፉልን ትችላላችሁ ገብታ ትቀድሳለች ማለት አይደለም ይህንን አስረግጬ ነግራችኋለሁ አቃቢቶች አሉ ሌሎች አገልጋዮች አሉ ቄሱ ለምሳሌ ዋና አገልግሎቷ ያደጉ ሰዎች ሲጠመቁ ቄሱ ቅብቅዱስ ሲቀባ ማየት የለበትም አካላቸውን ምክንያቱም ስጋዊ ስሜት እንዳይነሳበት ስለዚህ ሴቲቱ ዲያቆን እጁን ይዛ ነው የምታስቀባው ይሄ ሁሉ አለ ግድ የለም ወደፊት በደንብ አስተምራችኋለሁ ዘርዝሬ ግን ዛሬ እንግዲህ ትልቁ ትምህርታችን ክብሪግባውና መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንጦስ አርባ ቀንና አርባ ሌሊት ከጾመ በኋላ ተራበ ፈታኝ ቀርቦ የእግዚአብሔር ሊ ከሆን እነዚህ ድንጋዎች እንጀራ እንዲሆኑ በላለው ጌታ መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው ከዚያ በኋላ ዲያብሎስ ይላል ሁለተኛው ፈተና ማለት ነው ወደ ቅዱስ ከተማ ወሰደውና እርሱን በመቅደስ ጫፍ ላይ ቁሞ መልክቱን ስላንተ ያዛል እግርህን በድንጋይ እንዳይሰናከል ያነሱሃልና ራስን ወርውር ብሎ ፈተነው እንግዲህ ይሄ ፈተና ለጌታችን መድኃኒታችን ኢየሱስ ክርስቶስ ለካህናት ለቀሳ ውስጥ ለዲያቆናት ለቤተ መቅደስ አገልጋዮች ሁሉ ድል የመታልን ፈተና ነው ዛሬ በዚች ቀን በሀያ ዕለት የተማር ነው ሁለተኛው ፈተናን ለቀሳ ውስጥና ለዲያቆናት ለቤተ መቅደስ አገልጋዮች ሁሉ ድል መቶላቸዋል። ይሄንን ግን ሳናቀርተን በክፉ አሰራር ብንወድቅ በክፉ አሰራር ብትወድቁ የክነትን ስራ ባንሰራት የቄሱን ስራ ባንሰራ የዲያቆናትን ስራ እውነተኛ ስራ ባንሰራ የእግዚአብሔር ፍርድ በእያንዳንዳችን ላይ አለ ነገ በ24ተኛው ቀን ለዚህ ፈተና የጌታችን የኢየሱስ ክርስቶስ መልስ ምን የሚል ነበረ እሱን ነገ እንማራለን ዛሬ ግን በዚያ በቃው ጳጳሳት እውነተኛ ቀሳውስት እውነተኛ ካህናት እውነተኛ ዲያቆናት እውነተኛ ምእመናን እውነተኛ ሆነን እንድናገለግለው የእሱ ቅዱስ ፍቃድ ይሆንልን የመቤታችን ምልጃ አይለያችሁ የአቡ ነገር ቅዱስ በረከት ይደርባችሁ ከሚያሳዝን ከሚያስለቅዝ ነገር እግዚአብሔር አምላክ ይሰውራችሁ በቁጣው አይቅሰፋችሁ በማዓቱም አይገሥጻችሁ በምረት ግን ይሙላችሁ ከክፉ ነገር ሁሉ ይሰውራችሁ በምትለምኑበት ጊዜ ሁሉ እሱ ከእናንተ ጋር ይሁን ልባ አምላክ ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበላልልኝ እንዳለ ጩኸቴንም ሰማኝ እንዳለ ልመናችሁን ይስማችሁ ይህን ቃል የሰማችሁ ሁሉ የልባችሁ ሐሳብ ይፈጸም ከዛ በላይ አልፋችሁ ደግሞ ሌላ ሰው እንዲማርበት ለምታሸጋግሩ ላይክሼር አድርጋችሁ ለምታስተላልፉ ሁሉ እግዚአብሔር አምላክ ከጥፋት ጉድጓድ ከረግረግ ጭጋ ያውጣችሁ ከድንጋጤ ከክፉ ሐሳብ ይሰውራችሁ አረማመዳችሁን ያጽና እግዚአብሔር በድንግል ማርያም ምልጃ ከእናንተ ጋር ይሁን ፍቃዱን ለማድረግ ሁልጊዜ ለምትወዱ እግዚአብሔር አምላክ እሱ ደግሞ የእናንተን ሐሳብ ይፈጽምላችሁ ስትወጡም ስትገቡም ክፉ አይንካችሁ ለሚፈልጉት ሁሉ የሚገለጽ እግዚአብሔር ይገለጽላችሁ ደስ ያሰኛችሁ ሐሴትን የሚያደርግላችሁ ሁልጊዜ ማዳኑን የምትወዱ ናችሁና እግዚአብሔር ዘወትር ለእናንተም የማዳኑን ነገር ታላቁን ነገር ያድርግላችሁ ረዳታችሁ መድኃኒታችሁ እግዚአብሔር ከእናንተ ጋር ይሁን ድንግል በወርቅ ልብሷ ተሸፍናችሁ የአቡነ ገንፈስ ቅዱስ በረከት አይለያችሁ አነሳስቶ ላስጀመረን አስጀምሮ ላስፈጸመን አያሉ አምላክ ክብር ምስጋና ይግባው የተከበራችሁ መመናን በትላንትነት በትላንትና የተሰጠውን ትምህርትም በአዲስ አበባ ያስተማርኩትን እንደገና እንድትከታተሉ በዚሁ እለምናችኋለሁ እግዚአብሔር ደግሞ የእናንተን ልመና አይፈጽም እግዚአብሔር ይባርካችሁ ፊቱንም ያብራላችሁ ሰላም ሁኑልኝ አሜን